በዚህ ቪዲዮ እንግዲህ የምናየው ስለ ፕሌይሊስት ነው። ፕሌይሊስት ምንድነው የሚለውን እንግዲህ ሞር ዲፕ ዛሬ አሳያችኋለሁ ማለት ነው። እዚህ ጋር እንግዲህ እንደምትመለከቷቸው ቪዲዮዎች ተቀምጧል፣ በረድፍ ተቀምጧል። እንደምትመለከቱት እዚህ ጋር የዩቲዩብ ቱቶሪያል ፕሌይሊስት አለ፣ የጉግል እና የጉግል ቲፖች ፕሌይሊስት አለ፣ የኢሜል ወይም ደግሞ የጂሜል አካውንት ፕሌይሊስት አለ። እንደገና ደግሞ ቪዲዮ ኤዲቲንግ የምንሰራባቸው ኤዲቲንግ የምናደርግባቸው ፕሌይሊስቶች አሉ። የዩቲዩብ ቲፕ ኤንድ ትሪክ በእንግሊዝኛ አለ። እንግዲህ እነዚህን እንዴት እንደምንፈጥር ነው እንግዲህ በዛሬ ቪዲዮ ማሳያችሁ። መልቲፕል ፕሌይሊስቶች አሉ እዚህ ጋር እንደምትመለከቱት፣ ሌሎችም ደግሞ ክሬትድ ፕሌይሊስት ከዚህ በፊት የተፈጠሩ ፕሌይሊስቶች። እንግዲህ ዛሬ በዚህ ቪዲዮ እንዴት አድርገን እነዚህ ፕሌይሊስቶችን እንፈጥራለን የሚለውን ነው ማሳያችሁ። ውድ ተመልካቾቼ አሁን ያለነው እንግዲህ በዩቲዩብ ስቱዲዮ ውስጥ ነው ማለት ነው። ዩቲዩብ ስቱዲዮ ውስጥ ነው እንግዲህ ይሄንን ፕሌይሊስት ክሬት የምናደርገው። ስለዚህ ፕሌይሊስት የምትሏትን እዚህ ጋር የምታዩትን እዚህ ጋር ክሬት የምናደርገው በሱ ነው ማለት ነው። እንግዲህ እችኛዋን የምታዩትን ፕሌይሊስት የምትለዋን አይከን እንግዲህ እዚህ ጋር ትጫናታላችሁ። ልክ እንግዲህ ፕሌይሊስት እንደተጫናችሁ እንደምትመለከቱት እዚህ ጋር በእኔ ክሬት ያደረኳቸው ፕሌይሊስቶች አሉ ማለት ነው። እንደምትመለከቱት ውድ ተመልካቾቼ እንግዲህ እነዚህ ፕሌይሊስቶች እንዴት እንደምንፈጥር ነው እንግዲህ በዛሬ ቪዲዮ ይዤላችሁ የመጣሁትና ማሳያችሁ ማለት ነው። እነዚህ ምን ጥቅም እንዳላቸው የመጀመሪያው እንግዲህ ዩቲዩብ ቻናላችሁን ለማሳደግ ከፍተኛ ሚና የሚጫወቱት ከዩቲዩብ ሰብስክራይብ ቀጥሎ እንግዲህ የዩቲዩብ ቪው ነው እንግዲህ ወይም ደግሞ ዩቲዩብ ቻናላችሁ ቪወር ሲኖራችሁ ነው እንግዲህ ዩቲዩብ ቻናላችሁ የሚያድገው። ያለ ቪው እንግዲህ ያለ ሰብስክራይበር ቪው ከሌለው ዩቲዩብ ቻናላችሁ ምንም ሞኔታይዝ መሆን አይችልም ማለት ነው። ስለዚህ እነዚህ ፕሌይሊስቶች ይህን ያህል ጠቀሜታ አላቸው። ነገሮቻችሁን ወደ ሌላ ነገር ይቀይራሉ ማለት ነው። ስለዚህ እንዴት ሞቲቬት እንደሚያደርጓችሁ እንዴት እንደሚሰሩ እንግዲህ ዛሬ እነዚህን ዩቲዩብ ፕሌይሊስቶች ወይም ደግሞ ፕሌይሊስቶች እንዴት እንደሚፈጠሩ ነው ማሳያችሁ ማለት ነው። እዚህ ጋር እንደምታዩት እንግዲህ ኒው ፕሌይሊስት የምትላለች እዚህ ጋር እንደምትመለከቷት እንግዲህ እዚህ ጋር ገብተን ነው እነዚህን ፕሌይሊስቶች የምንፈጥሩ። ለምሳሌ እንግዲህ እዚህ ጋር የምትመለከቱት ጉግል ቲፕስ ኤንድ ትሪክስ ቅድም እንዳሳየኋችሁ እዚህ ፕሌይሊስት ውስጥ ስንት ቪዲዮ አለኝ ማለት ነው። እዚህ ጋር እንደምትመለከቱት 6 ቪዲዮ አለኝ ማለት ነው እንግዲህ እንደምትመለከቱት። ስለዚህ እነዚህ አሁን ለምሳሌ አንድ ሰው ከነዚህ ቪዲዮ መካከል የመጀመሪያው ለምሳሌ እዚህ ጋር በደንብ ተመልከቱ። ዳውንሎድ ኤንድ ኢንስታል ስለ ጉግል ነው እንግዲህ ዳውንሎድ ኤንድ ኢንስታል ጉግል ክሮም ኦን ላፕቶፕ እንግዲህ የትኛውም ዊንዶ ላይ መጫን ትችላላችሁ። 7 ይሁን 8 ዊንዶ ይሁን 10 እስከ 11 ያሉት ዊንዶዎች ላይ ይህንን ዳውንሎድ ማድረግ ትችላላችሁ የሚለውን እንግዲህ ተመልከቱ። እዚህ ጋር ልክ ይህንን ሰዎች ይህን ቪዲዮ ሰርች አድርገው ስለዚህ ጉዳይ ገብተው ሲያዩ በዚህ ጎራ የተሰሩ ፕሌይሊስቶች አሉ። ለምሳሌ እንግዲህ ጉግል ቲፕስ ኤንድ ትሪክስ የሚለውን አሁን ያየነው ለምሳሌ እንግዲህ ተመልከቱ። እዚህ ጋር እንደምታዩት ነው ጉግል ቲፕስ ኤንድ ትሪክስ ውስጥ እዚህ ውስጥ ስትከፍቱት ፕሌይ ኦል የሚለውን እስኪ ልጫኑና ላሳያችሁ። ለምሳሌ እንግዲህ ተመልከቱ ውድ ተመልካቾቼ እንግዲህ እንደምትመለከቱት ነው። ስለዚህ አሁን የምታዩት ሰዎች ይህንን ቪዲዮ ብቻ ሳይው እነዚህን ሁሉ 6 ቪዲዮዎች እንግዲህ ገብተው ይመለከቱልናል ማለት ነው። ተመልከቱ ይሄ ፕሌይሊስት ጠቀሜታዊ ነው። ስለዚህ ቪወራችሁንም ትጨምራላችሁ፣ ሰብስክራይበሮቻችሁንም ትጨምራላችሁ ማለት ነው በእንደዚህ አይነት ሲስተም ሰው ይሄኛውን እንግዲህ ዛሬ እንዴት ፈጥረን እንዴት እንደምንሰራ ነው ማሳያችሁ። ሙሉ ቱቶሪያል ስቴፕ ባይ ስቴፕ ስለሆነ በደንብ በጥብቅ እንድትከታተሉኝ እየጠየቅኩ እንግዲህ ወደ ዋናው ቪዲዮ ገባው። ስለዚህ እዚህ ጋር እንደምትመለከቱት ተመልካቾቼ አሁን ዩቲዩብ ስቱዲዮ ውስጥ ነው ያለሁት። እንግዲህ እዚህ ጋር ኒው ፕሌይሊስት የሚል አለ። እቺ ኒው ፕሌይሊስት የምትለዋን በተን እዚህ ጋር ጽሁፍ መጫን አለባችሁ። ልክ እቺ ኒው ፕሌይሊስት የምትለዋን በተን እንደተጫናችሁ የመጀመሪያው የሚጠይቃችሁ ታይትል እንድትጨምሩ ነው። ደግሞ አድ ታይትል ይላችኋል። ስለዚህ እነዚህ ቪዲዮዎች ኮንቴንት የሚያደርጉት ኮንቴንታቸው ስለምንድን ነው? ለምሳሌ ስለ ምግብ የምትሰሩ ከሆነ ጣፋጭ ምግብ ብላችሁ በአማርኛ ጽፋችሁ ይህንን ፕሌይሊስት ስለ ሳላድ አሰራር ወይም ደግሞ የሆነ ምግብ አሰራር፣ ኩኪስ አሰራር፣ ኤቭሪቲንግ ይህንን ነገር በታይትላችሁ መሰረት ፕሌይሊስታችሁ ውስጥ ቪዲዮቻችሁ ትጨምራላችሁ ማለት ነው። ልክ እንደ ከረጢት ነው ይሄ ጥቅሙ ማለት ብዙ ነገሮችን በአንድ ቦታ የሚይዝ ነገር ነው። ስለዚህ ስታክ ነው። ስለዚህ ይህን ስታክ ተጠቅማችሁ ነው እንግዲህ ቪወሮቻችሁን የምትጨምሩበት መንገድ የምታገኙት ማለት ነው። ስለዚህ እዚህ ጋር እንግዲህ መርሳት የሌለባችሁ የመጀመሪያው ለፕሌይሊስታችሁ ስም መስጠት አለባችሁ። ለምሳሌ የዩቲዩብ ቱቶሪያል ወይል እንግዲህ የዩቲዩብ ቱቶሪያል የሚል ስም ሰጥቼዋለሁ። እንግዲህ እዚህ ጋር የሚፈቀደው ካራክተሩ እስከ 150 ጽሁፍ መጻፍ ትችላላችሁ። ከ150
ፊደል የበለጠ ከጻፋችሁ እንግዲህ ፕሌሊስት አይቀበልም ማለት ነው። ለምሳሌ አዝረክርኬ ብጽፍ ጥቅም የለውም። ዋና ፖይንት የያዘው ነገር የዩቲዩብ ቱቶሪያል ብዬ ከጻፍኩኝ እዛ ውስጥ ያሉ ቪዲዮዎች ስለ ዩቲዩብ ቱቶሪያል ነው የሚያወሩት። ልክ እዚህ ጋር እንደምትመለከቱት ተመልካቾቼ የዩቲዩብ ቱቶሪያል ውስጥ 15 ቪዲዮዎችን እንግዲህ አፕሎድ አድርጌ ከረጢት ውስጥ ተቀምጠዋል ማለት ነው እንደምትመለከቱት። ሰው ሌላው መርሳት የሌለባችሁ እንግዲህ የዩቲዩብ እንግዲህ ያስቀመጫችሁትን ፕሌሊስቱን እዚህ ጋር መታችሁ ቪዚቢሊቲ የሚባል አለ። ከዚህ በፊት እንግዲህ ነግሬያቸዋለሁ። ቪዲዮ ስትጭኑ እንዴት አድርጋችሁ እንደምትጭኑ አሳይቻቸዋለሁ። ረድፉን የጠበቀ ቪዲዮ እንዴት እንደምትጭኑ ከዚህ በፊት አሳይቻቸዋለሁ። ረድፉን የጠበቀ የዩቲዩብ ቪዲዮን አጫጫን የሚል ቪዲዮ አለ። ገብታችሁ እሱን ተመልከቱ፣ ይጠቅማችኋል ማለት ነው። ስለዚህ እዚህ ጋር እንግዲህ ልክ ስትጭኑ 3 ነገር ያስመርጣችኋል። እንደምታውቁት ቪዲዮ አፕሎድ ስታደርጉ የመጀመሪያው ፓብሊክ እንዲሆን ወይ ደግሞ ሁሉም ሰው እንዲያየው ፓብሊክ ታደርጉታላችሁ። ሌላኛው ፕራይቬት ይሆናል፣ ራሳችሁ ብቻ እንድትመለከቱት፣ ሌላ ሰው አያየውም። ስለዚህ ቪው አታገኙም ማለት ነው። አንሊስትድ ወይም ደግሞ ከቪዲዮዎች መካከል ሊስት አይሆንም። ስለዚህ አንሊስት ስታደርጉ ብዙ ጊዜ ጥቅም አለው። አንሊስት የዩቲዩብ ኮፒራይት ክላይም ሲደርስባችሁ እሱን እንዴት እንደምታስወግዱት ከዚህ በፊት የሰራሁት ቪዲዮ አለ። እሱን ገብታችሁ ተመልከቱ። እሱን በዛኛው ሲስተም መቀየር ትችላላችሁ። አሁን ምንድነው የምናደርገው? ሰዎች ሁሉ እንዳያዩልን ይህን ፕሌሊስት እዚህ ጋር እንግዲህ ፓብሊክ እንለዋለን ማለት ነው። ፓብሊክ የምትለዋን ትጫወናታላችሁ። አሁን ፕሌሊስታችን ሙሉ ለሙሉ አጠናቀናል። አሁን የሚቀረን አንድ ስቴፕ ብቻ ነው፣ ክሬት ነው የምናደርገው ማለት ነው። ስለዚህ ኖርማሊ እንደምታዩት አሁን ሁሉ ነገር ጨርሰናል። የዩቲዩብ ቱቶሪያል ብለን ስሙን ከሰጠነው በኋላ ቪዚቢሊቲውን ፓብሊክ አድርገናል፣ ወይ ሁሉም ሰው እንዲያው ፈቅደናል ማለት ነው። ስለዚህ አሁን ምንድነው የምናደርገው? እዚች ጋር መተን እችን ክሬት የምትለዋን እነካታለን ማለት ነው። እንደምትመለከቱት ውድ ተመልካቾቼ አሁን እንግዲህ ተመልከቱ፣ እዚህ ጋር ፓብሊክ ሆኗል። እንግዲህ የተፈጠረበት ቀን ኖቬምበር 1 ነው። ቪዲዮ ካውንት ምንም የለውም፣ አልጨመርለትም። እዚህ ጋር እንደምትመለከቱ ስለ ጉግል የሰራቸው ጉግል ቲፕስ ኤንድ ትሪክስ 6 ቪዲዮ አለ። ስለ ዩቲዩብ ቱቶሪያል 15 ቪዲዮ አለ። እነዚህ ናቸው። እንግዲህ እዚህ ውስጥ አሁን እንዴት አድርጌ ነው እንግዲህ አፕሎድ የማደርገው ወይም ደግሞ ቪዲዮዎችን እዚህ ከረጢት ውስጥ የማስገባው የሚለው እናያለን። እችን እንግዲህ እስክሪብቶ ምልክት ወደታች ያለችውን ኤዲት ዩቲዩብ የምትለዋን ትጫወናታላችሁ። ወይል እንግዲህ እንደምትመለከቱት ቪዲዮ አሁን ፓብሊክ ነው። ነገር ግን ይሄ ፕሌሊስት ፓብሊክ ነው ፕሌሊስታችን። ነገር ግን ይሄ ፕሌሊስት ምንም ቪዲዮ ኮንቲኒ አያደርግም። ኖ ቪዲዮስ ኢን ዘ ፕሌሊስት የት ይለናል። እንግዲህ ምንም ቪዲዮ የለውም። ስለዚህ አሁን እንዴት ነው ቪዲዮ ወደዚህ ፕሌሊስት አስገብተን ቪወሮቻችንን የምናበዛው የሚለውን እናያለን። እንግዲህ ፓብሊክ ነው ቪዚቢሊቲው። እዚህ ጋር መተን እችን ወደ ታች 3 ነጥብ የምታሳዩ 4 ነጥብ እሷን እንጫነታለን። ተጭነን እንግዲህ እዚህ ጋር አድ ቪዲዮስ የሚል አለ። እሱን መጫን እንችላለን። ከዚህ በፊት የሰራሁት ቪዲዮ አለ። ስለዚህ ትላንትና የሰራሁት ቪዲዮ አለ። ኖርማሊ ስለምንድን ነው የሰራሁት? እንዴት አድርጋችሁ የዩቲዩብ ቻናላችሁን ቬሪፋይ እንደምታደርጉ ነው። ወይም ደግሞ ቱ ስቴፕ ቬሪፊኬሽን ነው። ወይም ደግሞ ከአደጋ እንደምትወጡ የሚረዳችሁ ቪዲዮ ሰርቼላችኋል። እሱን ገብታችሁ ተመልከቱ። ምክንያቱም ኮላቦሬሽን ስታደርጉ ሌሎች አብራችሁ የሚሰሩ ጓደኞቻችሁ ዩቲዩበሮች ካሉ በአንድ ቻናል የምትጠቀሙ ከሆነ እዚህ ጋር እንግዲህ ኮላቦሬት የምትለዋን ተጭናችሁ ነው ሌሎች ቪዲዮዎችን የምታስገቡት ማለት ነው፣ የሚፈቅድላችሁ። ከዛ የሚቀጥለው ፕሌሊስት ሲቲንግ ነው። ስለ ፕሌሊስት ማወቅ ከፈለጋችሁ ገብታችሁ ማየት ትችላላችሁ። እንግዲህ ፕሌሊስት ማጥፋት ስትፈልጉ ደግሞ ዲሌት ፕሌሊስት እዚህ ጋር ዲሌት ፕሌሊስት የምትላለች እሷ ማጥፋት ትችላላችሁ። አሁን እንግዲህ በዚህ ቪዲዮ የምታዩት አድ ማድረግ ነው ወይም መጨመር ነው። ስለዚህ እችኛዋ አድ የምትለዋን እንጫናታለን። አድ ቪዲዮስ ወይል እንግዲህ አድ ቪዲዮስ የምትለዋን ከተጫነን እዚህ ጋር መተን ዩቲዩብ ቪዲዮስ የምትለዋን እንጂ ቪዲዮ ሰርች የምትለዋን አይደለም የምንጫነው ተመልካቾቼ። አሁን ዩቲዩብ ቪዲዮስ የምትለዋን እንጫናለን ማለት ነው። ልክ እንደተጫነን እንግዲህ ስለ ዩቲዩብ ቱቶሪያል የሰራችኋቸውን ቪዲዮዎች በአማርኛ እኔ እንግዲህ ብዙ ጊዜ የምጠቀማቸው ቪዲዮዎች በአማርኛና በእንግሊዝኛ ስለሆነ ነው። እንግዲህ አማርኛ ላይ ያሉት ቪዲዮዎች ለምሳሌ እችኛዋን ቪዲዮ አስገብቼ ላሳያችሁ። ለምሳሌ ማንኛውንም ቪዲዮ ዩቲዩብ ላይ በትርጉም ይመልከቱ የምትለዋን እችኛዋን ልጫናት። ለምሳሌ እችን ልጫናት ብዬ አድ ቪዲዮስ የምትለዋን እዚህ ጋር እንግዲህ ትጭኗታላችሁ። አድ ቪዲዮ ስትሉት እንግዲህ ቀጥታ ቪዲዮአችሁን ወደዚህ ዩቲዩብ ቱቶሪያል ከረጢት ውስጥ ያስገባዋል። ተመልከቱ ተመልካቾቼ፣ ውድ ተመልካቾቼ እንግዲህ አሁን ፕሌሊስት ውስጥ አንድ ቪዲዮ ከትቻለሁ። ለምን እዚህ ጋር እንደተመለከቱት አፕዴትድ ቱዴይ ይልና ዋን ቪዲዮ ኢዝ ኦልሬዲ አፕሎድድ። ስለዚህ አፕዴትድ ሆኗል፣ ገብቷል ማለት ነው። ይሄን ልክ እንደጨረሳችሁ እዚህ ጋር ተመልካቾቼ ፕሌሊስት ውስጥ ገብታችሁ ስትመለከቱ እንግዲህ አንድ ቪዲዮ ጭናችኋል ማለት ነው። ወደዚህ እንግዲህ እኔ አልፈልግም፣ ምክንያቱም እነዚህ ቪዲዮዎች የራሳቸው ፕሌሊስት ተፈጥሮላቸው ክሬት ተደርገዋል እናንተ ለማሳየት ነው። እና የተመልከቱ እዚህ ጋር እቺ ወደታች 4 ነጥብ የምታሳየውን እዚህ ኪው ማድረግ ትችላላችሁ። እዛው ዝም ብላችሁ ኪው ማድረግ ትችላላችሁ። ሌላው በኋላ ሴቭ ቱ ዎች ሌተር ማድረግ ትችላላችሁ። በኋላ ለማየት ፕሌሊስቱን ሴቭ ማድረግ ትችላላችሁ። እንግዲህ ከዚህ ፕሌሊስት ሪሙቭ ማድረግ ትችላላችሁ። እዚህ ጋር ወደ መጀመሪያ አካባቢ እንዲቀመጥላችሁ ሙቭ ቱ ቶፕ ማድረግ ትችላላችሁ። ፒን ማድረግ ትችላላችሁ ማለት ነው። ወደ ታች እንዲቀመጥላችሁ እንደዛው።
ከዛ ፕሌሊስት ታምኔል እንዲኖረው ከፈለጋችሁ እዚህ ጋር እንግዲህ ታምኔል ታስገቡለታላችሁ። ለእናንተ ብቻ የሚገልጽ ነገር ካለ እሱ ታምኔል እዛ ውስጥ ታስገባላችሁ ማለት ነው። እንግዲህ ተመልካቾቼ ኖርማሊ አሁን ምንድነው ኦሬዲ ክሬት አድርጌያለሁ። በእንደዚህ አይነት መልኩ ሌሎች ቪዲዮዎቻችሁን ክሬት ማድረግ ትችላላችሁ። እንግዲህ ውድ ተመልካቾቼ ስለተመለከታችሁኝ በጣም አመሰግናለሁ። እየገባችሁ እንግዲህ ዩቲዩብ ቻናሌን በመደገፍ ሰብስክራይብ ፎሎ ማለት ነው ሰብስክራይብ እያደረጋችሁ የደውል ምልክቷን በመጫን ቤተሰብ እየሆናችሁ ወደፊት አብረን እንደግ እንደምለው ሁል ጊዜ። ስለዚህ የቲክቶክ አካውንት አለኝ እየገባችሁ እሱንም ፎሎ አድርጉ፣ ላይክ ሼር አድርጉ። ብዙ ቪዲዮዎች ባይሆኑ 2 ቪዲዮዎች አካባቢ ጭኛለሁ እዛ ላይ እሱ ገብታችሁ መመልከት ትችላላችሁ። ተመልካቾቼ በጣም አመሰግናለሁ። እስከሚቀጥለው ቪዲዮ እስከምንገናኝ ድረስ እስከዛው በሰላም ቆዩ። ቻው።